last week የሆነ ጥያቄ ጠይቄያችሁ ነበር ብዙዎቻችሁ መልሳችሁታል like አንዳንዶቻችሁ አስከፍታችሁኛል far cry 6 እያላችሁ ግን far cry 6 ላይ አልነበረም ሶዮስም ኤትዮ አውዲቶሪ ዲፈረንሲ ይባላል አሳሲን ክሪድ ያለን ሰው እንኳን ለመሸለም ዝግጁ ነኝ እና የዛሬው ወይም ሽልማቱ ምንድነው እናም ብላችሁ ካሰባችሁ ከኔ ጋር ቪዲዮ መስራት ነው አዲስ አበባ ቆናችሁ ወይ እኔ ጋር መምጣት የምትችሉ ሰዎች ካላችሁ ከኔ ጋር ቪዲዮ ሰርተን ወይ ዩቲዩብ ላይ ፖስትቷለን ወይም ቪዲዮ መስራት አንፈልግ የምትሉ ሰዎች ደሞ ካላችሁ አንዳንድ ቃዎች ሰጣችኋለሁ ለስትሪሚንግ የሚሆኑ ቃዎች ማለት ነው ወደ ዊነሮቹ ፒክ ማድረግ እንግባ ወደ 449 ኮሜንቶች አሉት ይሄ ቪዲዮ በጣም ብዙ ነው ማለት ትላልቅ 100 ሺህ ምናም የሚታየላቸው ሰዎች ነው እንደዚህ አይነት ኮሜንት የሚያገኙት እኔ ቻናል ግን ኮሜንት አንሶ ታያቀ 49 ሰው መርጧ ስለዚህ ኤፒክ ነው ሲንምረጥ እንምረጥ እሺ ዮኒማን ዮኒማኛ መርጣለች እዚህ ጋር ምን ብላ ነው ኮሜንት ያረጋችሁ እዚህ ጋር ዮኒማን ደርሷታል 49ኛ ኮሜንት አይ ቲንክ ኢትስ አሳሲን ክሪድ ሬቨሌሽንስ ሬቨሌሽንስም ይሆናል ለምን ሬቨሌሽንስ ላይም ኤትዮ አውዲቶሪ ስለሆነ የሚሰራው ይሰጣው ለዚህ ሌላ ምን ምረጥ ሁለተኛ ዮኒማን እና ሌላ ደግሞ ማን ነው ሲጂ ፋር ክራይ ብላለች ግን ፋር ክራይ አይደለም ሲጂ ሶሳድ ከፍቶኛል ሲጂ ግን ኤትዮናት አም ሶሪ ሲጂ አምልጦሻል ይድል አንስቲው ኪንግ ኦፍ ኪንግስ እይ ዘ ኪንግ ኦፍ ኪንግስ ምናም ብሎ ኮሜንት አድርጉልኛል ይመችሽ ወንድሜ ግን ያው who will be the winner man ethiotech far cry እንጂ ሌሎቹ ዝም ብሎ ናቸው እና ፎር ላይ ያለው ማሪፍ ነው አትናኤል ዋት እንደዚህ ብሎ ምናም ፖስት አራታው መልሱልኝ እኔ እንመልሱልኝ ነው እሺ ግን ይመቻቹ ጋይሶች ሱራ አይደለም ሱራችን ይሄም አይደለም ሶሪ ሱራችን ምታገኙ በቃ ቀጥታ ምታገኙት መስሎኛል አሚር አሊ ሁለት ሰው አግኝቻለሁ ማለት ነው እና ሁለታችሁ በኢንስታግራም ታወሩኛላችሁ ይሄም አሳሲን ክሪድ ሬቨሌሽንስ ብሏል ግን ኢትስ ናይስ ቀጥታ ጌሙን እየጠሩት እኔ ኤዚዮ ወይም አሳሲን ክሪድ ብትሉ መቀበላችሁ ነበር ዳት ኢዝ ፋይን ጋይሶች ይሄም ኤፒክ የሆነ ጌም ነው ማለት ነው አሚርና ዮኒ አናግሩኝ በኢንስታግራም ማለት ነው የዛሬው ደሞ ጥያቄያችን ለመለሱት ሁለት ሰዎች አሪፍ ጊቭ አዌይ ሰጣችኋለሁ ዛሬ ደሞ የምጠይቃችሁ ጥያቄ የኔ ፌቨሪት ጌም ምንድነው አም ኮሜንት ፒከሩ ስለተመቸኝ ሁላችሁም ኮሜንት ላይ አስቀምጡልኝ ማለት ነው ዛሬ ደግሞ አያን 230 መሰለኝ እሱ ልጅ የራሱን ጌሚንግ ሴታፕ ወስቷል የሱን ጌሚንግ ሴታፕ ነው ሪቪው እናረግለት ማለት ነው ደሞ ጋይሶች አያን ትክክለኛ ስሙ ነው አንድ ነገር ደሞ መናገር መፈልገው ነገር ሁላችሁም ሰብስክራይብ ማድረግ እንዳትረሱ እኔንም ሆነ እሱንም ከዚህ በኋላ ሰብስክራይበር ሃይድ ማድረግ ስለማይቻል ቻናል ማደግ በጣም ከባድ ነው ለእናንተ ሰብስክራይብ ማድረግና ለማድረግ ለሌላው ሰው ምንም አይቀንስባችሁም ሊትራሊ ምንም ከጃችሁ ላይ የሚጎል ነገር የለም ለክሬተሮች በጣም አሪፍ አነሳስ ይሆንላችኋልና ይሄን ቪዲዮ የምታዩት ሰዎች ካላችሁ ሰብስክራይብ ማድረግ አትፍሩ በቃ ትንሽም ቻናል ቢሆን ሄልፕ አውት አድርጉት በተለይ አሪፍ ኢንተርቴይኒንግ ቪዲዮ የሚሰራ ከሆነ ሄልፕ አውት አድርጉት እንተጋገዝ አሁን በቃ ሃይድ ማድረግ ቀርቷልና በጣም ደባሪ ነው እንደምታስቡት በጣም ደባሪ ነው ስለዚህ ሄልፕ እንደራረግ ማለት ነው ዛሬ የአያን ጌሚንግ ሴታፕ ዋን ነው ሪቪው እናረግላት ማለት ነው አሁን ወደ ቪዲዮ ነው ኤል ካፒታል ሰላም ሰላም ቤተሰቦች እንኳን ተመልሳችሁ ወደ ቻናል በሰላም መጣችሁ አሚባሉ አዎ እነት ዘኖ ቪሎግ ፍሎ በለማክሽሊ ሪቪው ነው ማረግላችሁ ዛሬ የዛሬ ቪዲዮ የሚሆነው ዩቲዩበር ለመሆን ፈልጉ ሰዎች ካላችሁ ያው ምን ማሁን የሚፈልግ ሰው የለም ግን ላይክ በቃ ወጪ ምናምን ለፈጣኛ ምናምን ነገር ብላችሁ ምታስቡ ሰዎች ካላችሁ ይሄ ቪዲዮ ለእናንተ ነው በቃ ባጭሩ ማለት ነው ቪዲዮችንን ከመጀመራችን በፊት እኔ ለማታውቁኝ ሰዎች ካላችሁ ኢያን እባላለሁ ኢያን ያ ሰብስክራይብ እና ላይክ እንዳይረሳ የምትፈልጉት ሐሳብ አስተያየት እና ነገር ካለም ኮሜንት ላይ ደቅ ደቅ አርጉላችሁ ወደ ቪዲዮው እንግባ ያው እንግዲህ እንደምታዩት ሳሎን ቤት ውስጥ ነው ዱቅ ብዬ ቪዲዮ እናም ገባው ሶፋ እናም እዚህ ጋር እንዳለ ዱቅ እናም ብሏል ናይስ እኔ ስቱዲዮ እንግዲህ እቺ ናት ኦይ አበደ ስቱዲዮ ኡ ላራ ላራ ተመቸኛለሽ አርምናም ነገር አለሽ ቆይ ቀጋብዬ ነገር ላሳያችሁ ናይስ ጋችናት እኔ ስቱዲዮ
መጋረጃ ነበር ዛሬ ተጠባ አውርቼ ነው ያማን ወንበሩን ይውት ወንበሩን ዝምበል ድመቷ አስማማው ነው ነገር ይሄ ነው ሻጋሪ ይሄ ደግሞ ስኒች አርጋው ልመጣላሉ ራሱን ይልሳለው የሳይዋን እሺ ይልለፍ ኤቲቪ አክቹሊ ብራንዱን ዊት ላይክ በቃ እንትን ብራንድ ነው የተሰየመው ማርስ ነው የሚል ፕላኔት ነው አው ማርስ ነው ስሙ ያ ሌትስ ጎ እና አክቹሊ ላይክ ሳሎን ቢስ ምናምን ነገር ብቅ ብለው ምናምን ያዝጉበት ቲቪ ነው ያው በላቸው ማለት ነው ጣራ ጋር እኔ አንስቼው ነው እሺ ነው ትላለህ ታነሳለህ ጓክ ሌትስ ጎ ሌላኛው ይሄ ፒሲ በኤችዲኤምአይ ኬብል ያገናኙትን ፒሲ ነው ኦ ዴል አሪፍ ብራንድ ናቸው እኮ ዴሎች ፒሲው ዴል ነው ያው ያ ስኩል ፒሲ ነው i5 ነው 7 ጂቢ ራም ያው ፎርትኔትም ምናምን ነገር ያጮተኛል ስትሪምም ያስደርገኛል ግን ኔትወርክ ምናምን ካላዛ ነው ስትሪም አሪፍ ነው ስትሪም ያስደርገው ከሆነ ስሩ ደግሞ የዴስክቶፕ ፎን አለ ስማርት ስማርት ማለት ነው ነት ናይስ እንዴ ደግሞ ስንመጣ ኪቦርድ ሎጂቴክ ናይስ ናይስ ብራንድ አሪፍ ብራንድ ነው ካለ ያሳያችሁ ናይስ ብራንድ ነት ሎጂቴኮች በጣም አሪፍ ናቸው ካሜራይም ሎጂቴክ ናት 720 ነች እንጂ ሎጂቴክ ናት አሪፍ ናቸው ጽድት ያለ ኳሊቲ ነው የሚሰሩት ማለት ነው ያው ካርቶኑ ይሄ ነው KM849 ኢሉሚኔትድ ምናምን ነገር አ ኢሉሚናቲ ኢሉሚናቲ ነው 6800 ብር ነው አንደኛ ነገር ገዙት ወጭ አላወጣም ይሄኛው ነው እኔ ነው ሙዝ ነበር ይሄ አንድ ላይ ያው ቆዳ ብቻ ነው ፈንክቸው ወጥቷል ማለት ነው ቆዳ መልስ ነው እሱ ምን እንዳላርኩት አላቀም አላስተውስም እሺ ኪቦርዱ ይሄ ነው ካርቶኑ ማለት ነው እቺናት RGB ነው ካደር ነው ይችላልሹ ግን እንደ ዋን ሃንድ ኪቦርድ ምናም ነገር ስነኩት አይቀየርም ከለሩ እሱን የሚያስጠላው ነገር ማውዝ እቺናት ተቀያሪ ማውዝ በያስቀምጥኩት ነው በየጃት ነው ምናም ነገር ምንም ወጪ ምናም ጨራሽ አላወጣው ይሄ ሄድሴቱላ ጀለስ አብድር ነው ተቀሙ JBL ባክ ከጀለስ ከልጀለስ በልቸው ነው አይልም ከጀለስ በልቸው ነው ምናምን እኮ ስንት ተበላቃል 450 ብር ነው ምናምን ነው በቀላሉ ማግኘት የምትችሉት እቃ ነው ቲቪው 180 ፒክስልስ 1080 ሄርዝ መሰለኝ ሪፍሬሽንግ ሄቱ በቃ ያ ነው የምጠቀመው ማይክ ደግሞ እቺኛ ነው አሳያችሁ ለአራት መቸኛለች አለ በየወሩ ወልዳለች ቡያ ማይክ ኦኬ አሪፍ ማይክ ናት ሰው ግን እንትኑን አውጥቶታል መሰለኝ የቡያ ማይኩን ይሄንን ካወጣው ይሄንን ፓርት ካወጣው ማለት ነው የኔ ማይኬ ላይ እንትን አለው ፊልተር አርጌበት ነው ምንጫጫ ድምጽ ካለው እጪ እንዳያስከፋና ይሄኛው ከሌለ ቡያ ማይክ ላይ ትንፋሽ ይገባል እሱ ነው በጣም ተስተር ቡያ ማይክ አጠራ ያለ ሴታፕ ነው ያለኝ አጠራ ያለ እናንተም በቀበዚች መጀመር ይችላል ረሳው ባህል ላይ እየቀረጸ አረ ተመልስ ከዚህ ነው እኔ እንግዲህ ማዜጋ ከራሴ ነው ተበቃ ማንንም ማልሰማ ማለት ቦቴ ዲቆ ያው እናት አት ሶ ሳትስፋይንግ ደሞ ነጭ ነው ነጭ ነው በቃ እንግዲህ እንሰን ዛሬ ቪዲዮ ከዚህ በተረፈ ለነግራችሁ ፈልጎ ነገር ካሜራ ጥራትሽ ያበደ ነው ተምኔል ሜኪንግ ላይ ምንም ነገር ግዢያችሁ እንድትፈጁ በጣም በቃ የሚያስፈልጋችሁ ነገር ተምብሌል እውነት ነው እውነት ነው መስራታችሁ በጣም ግድ ነው ተምብሌል ነው በጣም ብዙ ሰዓት የሚፈጅባችሁ ምክንያቱም ተምብሌል ነው ተመልካቾችን ክሊክ አድርገው የሚገቡት ያስ ያስ ወይ ቪዲዮ ኮንቴንታችሁ ምናምን ነገር አይደለም ኦ ሴታፑ ግን ያምራል አይደል ከጀርባ ያለው አይደብርም በቃ የቤት እቃ ነው ያበደ ነው ማለት ነው ፐብጂ ብትጮቱ
ቢያንስ 1000 ምናምን ሰው ቪው ያላችኋል። ግን ዩቲዩብ ሪኮመንዴሽን ላይም ደግሞ አስተዋጽኦ አለው። በቃ ፎቶሾፕን ጭናችሁ እንድትሞክሩት ነው መመክራችሁ። በተለይ ተምዴል ሚኪንግ ብዙን ተጠቅመን በሽተኛ ላይ ተምዴል ሚኪንግ ብዙ ጊዜ አለው እና እችተኛል ማለት ነው። አሪፍ ነው። በቃ አሁን እዚህ ምክሩ ስቴጅ ላይ ገብተናል። ይመቻችሁ ጋይሶች፣ አዲስ ከሆናችሁ ለኒ ሰብስክራይብ አድርጉ፣ አየናችንም ሰፖርት አድርጉ። በእኔ በኩል ጨርሻለሁ። ሳሉት ኤል ካፒታል።